كدوس يوحنس يا مالد الله يا مالد بميل بشارلم كذا كف يا لنو كنسو يا من اللي يو بوانا نت إنيا يا مكر أو تساتا في وشنن راسون إكزيابير يا لمسكر النتالتهم إكزيابير مسكر تتوى لما نور أبزتا وعربني تالوتان بتنسايو يدسة تالو بتنسايو لما الدسة تجن بعرف مكر أما ساتا في أسفل لقال عندي هو يتألان سيطان بيتشانو عندي هو يوددن مدهاني عالم بيتشانو كبرنا مسقانا لسمو يدرسو بول يبرهو نفاس بتفي متتواتال للي تناك ان ما عرفي عند الله توفزاف سر تتقت عدرا اللج بزمد يكبرة شهنانا يياك املج ستخون للي جوافنيوها مستتسنواتال نجي ناك ايهونا بابا لجيشن تاكفش كريستوس نجي بابا يبالال كيما بابا يبالال ساده بملكوتو املاكنتو لمغلط ليقاونتو نچ اببالوت كريستوسن سو مهونو لمغلط دغمو قيا اببالو فياتاوي زيمان هوي جيتا هوي بمنغس ستمط اسبني يالكو لمهونو جيتا نغس مهونون ما ناستماره منغس مهونون ما نغره بكانا زغليلا وهاون ودو يلوطو سياتطام مالتملكتكم ببحر لاي سيرمامد بحارون اندى مستاوت يرقات اسي الفبت موغادون سي قسطسو مايوالون زم سي اسنيو نفاساتون ام سي اززاتشو على يوم هلت تابات يالن انيا بچاكونا انش من اللبش هلت تابات اللش اندو بيموت بش باندو تمي اللش ببالا كريستيان يتسطو ندمي لحات ياتي امياو لو كونا ادمي اواكا نبالا سلام دينا استرلين يتكبراتشو يا اما ماميديا ادماش تملكاتو تاتشن مالي تسجين بتملكتا مقابي عديس ممرك الامور كتادسة بزرزر يستمارو تنتمر اندمي كتلو يمنا قرب اللاتشو يونال يا اما ماميديا رأياتشن يتواهدو هايمانو تاتشنن ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ትምህርቱን የሚያስተምሩን መምህራችን መጋቤ ሐዲስ መምህር ቀለመወርቅ ታደሰ በገነተ ጽጌ ቅዱስ ጊዮርጊስ ፒያሳ የስብከተ ወንጌል ክፍል ኃላፊ ናቸው ለሳቸው ተናጋሪ አንደበት ለኛ ሰሚ ጆሮን አምላካችን እግዚአብሔር ያድልልን ወደ መምህራችን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ክቡር መላከ ሰላም አብይ የሐረጉ የዚህ ታላቅ ቤተክርስቲያን አስተዳዳሪ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ መመናን መመናት ህፃናት ምር እንደምን አደራችሁ ለበረከት የጠራን እንድና መልከው የሰበሰበን ስጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን ለዚህ ቀን ያደረሰን ያባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን አበቦችን ተመልከቱ የማቴዎስ ወንጌል ምዕራፍ 6 ቁጥር 28 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተመረናል እኛም ልጆቹ በማስተዋል ሆነን እናደምጣዋለን። ይሄንን ኃይለ ቃል የመረጥኩበት ምክንያት ቤተክርስቲያን ወቅቱን ጠብቃ ለልጆቿ ተስማሚ የሆነ ስለምታስተላልፍ ነው። ይህ ወቅት ዘመነ ጽጌ በመባል ይታወቃል። ያበባ ዘመን ነው። የሚቀርበው ምስጋና ማህሌት ጽጌ በመባል ይታወቃል። ያበባ ምስጋና ነው። ጾሙም ጾመ ጽጌ ይባላል። በፈቃደኝነት የሚጾሙ አሉና። ስለዚህ ቤተክርስቲያን ህይወታችን ካበባ ጋር ያመሳከረች የምታስተምርበት ወቅት ስለሆነ ኃይለ ቃሉን መርጨዋለሁ። የተዋህዶ ልጆች ዛሬ እግዚአብሔር ባበቦች በኩል ይናገራናል። እግዚአብሔር ባንድም በሌላም መንገድ ይናገራል። ሰው ግን አላለም ተብሎ እንደተጻፈው
መቼም ምኛን የሚያስተምርበት መንገዱ እግዚአብሔር ብዙ ነው የተዋሃዶ ልጆች ፍጥረቱን በፍጥረት እግዚአብሔር ያስተምራል ማንበብ ሰው ፍጥረታት ፊደል ናቸው አሁን ከሰነ ፍጥረት መካከል አበቦችን ጠቅሶ ሲያስተምረን እናየዋለን እንዲያውም አባቶቻችን እንደሚነግሩን እግዚአብሔር ፍጥረታትን የፈጠረው ስለ ሁለት ነገር ነው አሉን እንድንማርባቸው ነው ፍጥረታቱን የፈጠረው ስለ ሁለት ነገር እግዚአብሔር ፍጥረታትን ፈጥሯል አንደኛው እግዚአብሔር ለምግብ ስጋ ነፍስ ነው የሚበላ የሚበላውን እንድንበላ ፍጥረታትን ፈጥሯል ለምግብ ነፍስ ማለት ደግሞ ነፍስን የሚጠቅም ለመንፈሳዊ አገልግሎት የሚውል ለቤተ መቅደሱም አገልግሎት ለመስዋዕት የሚቀርብ እጣኑ ዘቢቡ ምግብ ነፍስ ተብሎ ይጠራል ስለዚህ እግዚአብሔር ፍጥረታትን የፈጠረው አንደኛ ለምግብ ስጋ ለምግብ ነፍስ ሁለተኛው ደግሞ ላንክሮ ለተዘክሮ ፍጥረታትን ፈጥሯል በዚህ በሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ወይሐደገ ርእሶ ዘእንበለ ሰማያት ይላል ራሱን እግዚአብሔር ያለ ምስክርነት አልተወም እግዚአብሔር ምስክር ትቷል ለመኖሩ ምስክሮቹ ደግሞ የተፈጠሩ ፍጥረታት ናቸው እኛ ቆመን ስለ እርሱ ብንመሰክርም ባንመሰክርም የተፈጠሩ ፍጥረታት እግዚአብሔር ለመኖሩ ሕያው ምስክሮች ናቸው ምእመናን በስነ ፍጥረት እግዚአብሔርን ያወቁ ያመኑ ያገኙ ብዙ ናቸው ታስታውሳላችሁ ምእመናን አብርሃም እግዚአብሔርን ያገኘው የስነ ፍጥረት ውጤት በሆነችው በፀሐይ ነው አምላከ ፀሐይ ተናበበኒ ፀሐይን የፈጠርከ አምላክ እባክህ አነጋግረኝ ብሎ በፀሐይ በኩል ፈጣሪውን አገኘ እግዚአብሔር ሰውን የሚያስተምርበት መንገዱ ብዙ ነው ከዚያ መካከል አበቦች ናቸው ይያልኳችሁ ነው ስለዚህ ፍጥረታቱን የፈጠረው እግዚአብሔር አንደኛ ነው ለምግብ ስጋ ለምግብ ነፍስ ሁለተኛ እሱ መኖሩን እንድናውቅ ፍጥረታትን ፈጥሯል ከዚያ መካከል በስነ ፍጥረት እርሱን ያወቁ ያገኙ ብዙ ናቸው አብርሃምን አንስተናል ፈያታዊ ዘየማን እግዚአብሔርን ያገኘው በስነ ፍጥረት ነው የስነ ፍጥረት ውጤት በሆነች በፀሐይ በኩል አምላኩን አገኘ እንዲያውም ቅዱስ ያሬድ ገርሞት እንዲህ ብሎ ፈያታዊ ዘየማንን ይጠይቀዋል ፈያታዊ ዘየማን መኑ ማሐረከ ወመኑ ነገረከ ከመታይ ምርዘን ተጽድቀ ፈያታዊ ዘየማን ሆይ ጌታ ሆይ በመንግስት ስትመጣ አስበኝ ያልከው ለመሆኑ ጌታ ንጉስ መሆኑን ማን አስተማረህ መንግስት መሆኑን ማን ነገረህ ይህንን እውነታ ማን አስረዳህ ብሎ ቅዱስ ያሬድ ፈያታዊ ዘየማንን ይጠይቀዋል እና ፈያታዊ ዘየማን ለቅዱስ ያሬድ መልስ ይሰጥ ነቢያት ያተትኩ ነቢያት የተናገሩትን ትንቢት አልመረመርኩም ወሐዋርያት ይተሎኩ እንደ ሐዋርያትም ተከትዬ የእጁን ታምራት አላየሁም የቃሉን ትምህርት አልሰማሁም አላ ፀሐይ ቀጸበተን ያለ ነቢያት የተናገሩትን ትንቢት አልመረመርኩም እንደ ሐዋርያትም ተከትዬ የእጁን ታምራት አላየሁም የቃሉን ትምህርት አልሰማሁም በአምስት እንጀራ በሁለት አሳ 5000 ሕዝብ መግቦ 12 ሞሰብ ሲያነሳም አላየሁም በቃና ዘገሊላ ውሃውን ወደ ወይ ለውጦ ሲያጠጣም አልተመለከትኩም በባህር ላይ ሲረማመድ ባህሩን እንደመስታውት እየረገጠ ሲያልፍበት ሞገዱን ሲገስጸው ማይበሉን ዝም ሲያሰኘው ነፋሳቱንም ሲያዝዛቸው አላየሁም አላ ፀሐይ ቀጸበተኒ ክርስቶስ አምላክ መሆኑን ያስተማረች ፀሐይ ናት አለ ፈያታዊ ዘየማን ፀሐይ ስትጨልም እርቃኑን ስትሸፍንለት አይቼ እርቃኑን የሸፈነችለት አምላክ መሆኑን ብታውቅ ነው ብዬ ከፀሐይ አምላክነቱን ተምሬያለሁ አለ። ቅዱስ ያሬድም የተማረው ከትል ነው። ይህን ታውቃላችሁ ምእመናን። ወረከበ ጥበበ ሚጼ ከትል ጥበብን ተማረ። 7 ዓመት ትምህርት አልገባው ብሎ ተስፋ ቆርጦ ወደ ቤቱ ሲመለስ መንገድ ላይ ደከመውና ከዛፍ ስር ተቀመጠ። አንዲት ትል ዛፍ ላይ ወጥታ ጫፉ ላይ ለመድረስ ጥቂት ሲቀራት ተመልሳ ተወድቃለች። 6 ጊዜ ወጥታ 6 ጊዜ ወደቀች። ያች ትል በ7ኛው እንደምንም ብላ ጫፉ ላይ ደረሰች።
لكاس بطرت ما يساكا نگر يلم بلو وده تمرت فيت خيدو ممروني كرتات ايكو تمرت جمرة بلو ينا حدث تغلت اللت اياچو اهون انيا بنوان رغت انيا نن يچت المنا باتوان وشي كزي اميان ملال لسات بلن بوان ورقة تقللن چفلق النبر من قلات اي غبان اما اكزيابير انيا ببزو منگر لياستمر اندمي چل التر الدانم سموانون يمن ناسمو عباس اجد انجل كرسنا لما قبلو من شايهونو عبابانو عبابانو بتنبيت إساياس مرافا سران قطران دلائي توصي بترم سروسيه كسيه سر قطقواتو يافرال كغندو ما عبابا يوت عليهم ملك عالسيانب اي كرسنا ميبالو ونتنا وندي انديتنا ونگرو يالي يتطرات ترقوية كرسنان كمكبالو بفيت عيهو داوين ابار عباس جدنجل كزاك لتاتان لكندق موش عكاو سيگوا يدنجل ماري امسل بابا باتك بايات وديو عباس ينامارو قوس اغنيو تاستمارو تاسمنو تاتمكوت سمون عباس جدنجل بلو تروت يدرسو مسگانا مالي تسجيت بال لبن يمي مسط منفسر يمي عدس بتمستو የመላእክትን ከተማ የሚያስጎበኝ ከመላእክቱ ጋራ የሚያገናኝ ድንቅ ዝማሬ ዘመረ ድንቅ ድርሰት አቀረበ ለመመለሱ ምክንያት የሆነው አበባ ነው አበቦችን ተመልከቱ ያለ ምክንያት አላነሳውት እግዚአብሔር በብዙ መንገድ ሰውን ያስተምራዋል ከዚህ መካከለ አንዱ ስነ ፍጥረት ነው ነው ከስነ ፍጥረት መካከለ ደግሞ አሁን ያነሳውት ኃይለ ቃል ነው አበቦችን ተመልከቱ አበባስናይ ክርስቶስን እናያለን ማንን እናያለን ክርስቶስን እናያለን ኢየሱስ ክርስቶስ አበባ ይባላል በብሉይም በአዲስም ክርስቶስ በአበባ ይመሰላል ምን አይነት አበባ ነው ቁም ነገሩ መቼም አበባ አይነቱ ብዙ ነው አይደለ ነጭ አበባ አለ ቀይ አበባ አለ ኢየሱስ ክርስቶስ ነጭም ቀይም አበባ ይባላል በዚህ በዘመነ ጽጌ በየሳምንቱ የማይቀር አንድ ጽጌ ወረብ አለ እንዘ ተሐቅፍዮ ለሕፃንኪ ጽዬ ጻዳ ወቀይህ አመቤተ መቅደስ ወይኪ በዕለተ ተአምሮንስ ንርግቤ ተናዝዝኒ እምላህ ወኔ ሰናይቴ ምስለ ገብርኤል ፍሱህ ወሚካኤል ከማኪሩሩህ እሚል ቃል ሁልጊዜ ትሰማላችሁ ነጭና ቀይ ሆነ አበባ ልጅሽን ታቅፈሽ ቤተ መቅደስ እንደገባሽ ሁሉ እንዳንቺ ሮሮ ከሆነው ከሚካኤልና ከደስተኛው ከገብርኤል ጋራ ካዘኔ ታረጋጊ ዘንድ መልካሙ አርግብና ይወደኔ መብራን ወደ ሁላችንንም ትምጣልን ምንን ታቅፋ ነጭና ቀይ የሆነ አበባ ልጅሽን ታቅፈሽ ክርስቶስ ነጭ አበባ ይባላል ቀይም አበባ ይባላል ጻዳ በመለኮቱ አምላክነቱን ለመግለጥ ሊቃውንቱ ነጭ አበባሉት ክርስቶስን ሰው መሆኑን ለመግለጥ ደግሞ ቀይ አበባሉት ነጭ አበባ ሆኖ መቼ ነው ያያችሁት ክርስቶስን በደብረ ታቦር ነው የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ፊቱ እንደ ፀሐይ አበራ ልብሱም እንደ በረዶ ነጭ ሆነ ነጭ አበባ ሆኖ ያየነው በደብረ ታቦር ነበር ነጭ አበባ ሆኖ ያየነው በትንሳኤው ነበር መቃብር ክፈቱልኝ መግነዙን ፍቱልኝ ድንጋውን አንሱልኝ ሳይል ብርሃን ለብሶ ብርሃን ተጎናጽፎ ሞት እንደላደርጎ ሲነሳ ብሩህ ሆኖ የታየው በትንሳኤውና በደብረ ታቦር ነበር የተዋሃደው ልጆች ቀይ አበባ ሆኖ ያየነው ዛሬ ነው በዕለተ ዓርብ ኢሳይያስ እንዲያውም ገርሞት በትንቢት እንዲህ አለው በትንቢተ ኢሳይያስ ምዕራፍ 53 ከቁጥራን ጀምሮ የሰማነውን ማን አምኗል የእግዚአብሔር ክንድ ስለማን ተገልጧል አለ ክንዱ የተባለ ወልድ ነው ክንድህ ላክልን ተብሎ አስቀድሞ በነብዩ በዳዊት በኩል ትንቢት የተነገረለት ክንድህ ላክልን የተባለ ባየነው ጊዜ ይላልቅ ይቀጥልና ባየነው ጊዜ እንወደው ዘንድ ደምግባት የለውም ሌላ ቀን እኮ መልኩ ያምራል ተብሎ ተነግሮለታል በመዝሙር 44 ቁጥር 2 ላይ ይሰኒ ላዩ ሙሉ ደጓለመው መልኩ ከሰው ልጆች መልክ ይልቅ ያምራል ተብሎ የተነገረለት ጌታ በዕለተ ዓርብ ግን ባየነው ጊዜ እንወደው ዘንድ ደምግባት የለውም ተባለ ደምግባቱ ጠፍቷል አያችሁ ደምግባቱ ጠፍቷል እንዲያውም አምስት ገበያ ሲከተለው
خودون فلگو میکتال حزب نبره فوس فلگو میکتال حزب نبره ملک لمايت يا میکتال حزب نبره بل تعرف گن باین و گزیه نودوزن دم گواتی اللهم تباله فیتون نام الله سونتو بدم تعطوی و علبت لتسلون کرستوس کیاب با تباله ایسایاس اون میگه گرم اون دیلال تنمیت ایسایاس مرافسل ساسوس که کتران جم رو کمیسه لمن کلا با وین مچمکان دمی رگت سو لمن کمیسه کلا ایلال کرستوسن ببلوی کدان وین میچمکاو گرگوار تمسونو گرگوار مسولت کمیسی لبسو سواش بگرچه وینونی رگت اتال نا وینوی یتفند تک لبساچون سلمیا کلاو لبساچو منی هونال دمی مثلان یکالال کمیس لمن کلالو با وین مچمکا اندمی سراسو لمن کمیس کلا بل تعرف کرستوس یمی کبلاو مکرا بطن وی تایتوت لمن کمیس کلالو انکوان فیتخ انکوان ملاسو نت کمیس سایکر بدم تنک روی ولال لمالت لمن کمیس کلالو سلاه اللہ چننم کمیسو کلا سلنیا کمیسو کلا سلنیا شو اکلیل دفا سلنیا بط ارتوگا سلنیا بط افیت متا سلنیا تگرفه لمن کمیس کلالو کیابا با خونو یا ینو مچنو کالا چوزارینو آبابا زوریاون بشوخ یتکببنو آبابا زوریاون بشوخ یتکببنو زوریاو شوالو آبابا ایسوس کرستوسم شوه اگو آبابانو یشوه اکلیل یتک اداج کئیو آبابا ارسو ایسوس کرستوسنو کئیابا با ستایو یشوه اکلیل دفتو کرانیو یوالو گیتا باستا چویس سال یشوه اکلیل دفتو گوننون بطور توگتو بلت عارف مکرای تکبلون گیتا ماسوال لباچو مکراون رستو کرستن نبلو نگرای تاسفن ممنان سمایتات کند دادسات کتسال سلت گبتو دمات چونی افسسوت مکراو تزیالات چونو حیمانو تا چنان نلووتم مایتو تا چنان وطسم مسکلون انناولکم کرستوس نان کدوم واقع کفلون نان کالم فکر یا کرستوس فکری ولت بنال بلاو کند درسات کتسال سلت گبتو دمات چونی افسسوت بتگادی لو زمانات چونی اسالفوت مکراونی یاسوونو صادقان یلامیت آمک مکمس یموک ایدم مک اکمل وستکل کلو فلاغوتا چون اشنفو راسا چون گستو منیوتا چون تکوتا ترو لبلا لتتا لتتا لامنزر لامنزر یمیل سمیتا چون گتو براہ گفتو ینواروت مکراون یاسوونو مکراون رستا چو یک ایون آبوا مکرا کرسن نابلو نگر یلم اینن بدم ماوک اسفل لگال انیا اند نگر لنگراچو بکرستوس سمیتا قواقوامو بزو یمن درجتو چالو ممنان انیا کن نسو یمن اللہ یو بمن اندونو تاوک اللہ چو کدوس یوانس یا مالد اللہ یا مالدن بمیل بچارلم کزا کفیالنو کن نسو یمن اللہ یو بواننا نت انیا یمکراو تساتا فیوشنن انسو یهمامو یمسکلو یمکراو تساتا فیوش مونا یفلگو گیتا دنو انیا لیلو اچوال واغا تکفلو اللینیال ادائی تدم سسوال ادایه تکفلوال بدالیه تدم سوالینیالی رو اچوال یه مکر اوگن تکافای وچادن اینن مستوال لبن زهم مثل کرستوس بله تار اینن کن عبزت اویت آلوتان منافقانو عبزت او عربنیت آلوتان بتن سایه وید دست آلو بتن سایه ولما دست گن بارم مکر امسات فی اسفل لگال رتو هایمانو تی توال لیک منیلان زهم مثل کرستوس یه نگیس مثل کرستوس که کرستوس گارا یتامم که کرستوس گارا نگسوی نوران من مالت نو به کرستن ناچو مکنیات زاری مکرای میکبلو سوش کرانیو بلت عارف که کرستوس گارا مکراسی کبلون دوالوی کتر اللہ چوال کرستن ناچو مکنیات یمی تمو سوش زاری بلت عارف که کرستوس گارا سی تمون دوالوی کتر اللہ چوال به کرستن ناچو مکنیات یمی سددو سوش وده گیبز که کرستوس گاران ده تصدر روی کتر اللہ چوال به کرستن ناچو مکنیات یمی رابو سوش گدام قرنتوس که کرستوس گاران ده تراوی کتر اللہ چوال به کرستن ناچو مکنیات یمی ناکو مراک یمی تفاب باچو سوش
ቀራኒዮ ዛሬ ከክርስቶስ ጋር ሲናቆ እንደዋሎ ምራቅ እንደተተፋባቸው ተደርጎ ይቆጠርላቸዋል በክርስትናቸው ምክንያት የሚገረፉ ሰዎች ቀራኒዮ ከክርስቶስ ጋር ሲገረፉ እንደዋሉ ይቆጠርላቸዋል በክርስትናቸው ምክንያት መስቀል የሚሸከሙ ሰዎች ዛሬ በዕለተ ዓርብ ከክርስቶስ ጋር መስቀል ተሸክመው እንደዋሉ ይቆጠርላቸዋል ዛሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ ማለት ይሄ ነው ከክርስቶስ ጋር የታመመ ከክርስቶስ ጋር መከራ የተቀበለ ከክርስቶስ ጋር ነግሶ ይኖራል ምን ማለት ነው መስቀል መሸከም ማለት ያይና አምሮትን የሥጋ ፍላጎትን መተው እኮ ነው ዝሙት የሚያስቸግረው ሰው ሳያመነዝር ከዋለ እርሱ መስቀል ተሸክሟል ሐሜት የሚያስቸግረው ሰው ሳያማከዋለ እርሱ መስቀል ተሸክሟል የሚዋሽ ሰው ሳይዋሽ ከዋለ እርሱ መስቀል ተሸክሟል መከራውን ረስቶ ክርስትና ብሎ ነገር የለም ቀዩን አበባ ስታዩ ክርስቶስ የተቀበለውን መከራ አስቡ ነጭ አበባ ስታዩ አምላክነቱን አስቡ ስለዚህ ክርስቶስ ነጭም ቀይም አበባ ይባላል አበቦችን ተመልከቱ ክርስቶስን ተመልከቱ ማለት ነው ሁለተኛ አበባ ማዛው ይስባል ክርስቶስን ፍቅሩ ይስባል ከውበቱ ባሻገር አበባ ከጌጥነቱ ባሻገር አበባ ምኑ ይስባል ፍቅሩ ይስባል ክርስቶስን ፍቅሩ ይስባል ፍቅሩ ስሟቸው አይደል እዚህ የመጣችሁ ምመናን ሌላ ምን ምክንያት አላችሁ እንዲሁ ወደደን የሚለውን ቃል ከመስማት በላይ የሚስብ ፍቅር አለ እምከመ ተላልኩም ምድር እስብ ኩሉ ሀቤ ከምድር ከፍ ባልኩ ጊዜ ሁሉን ወደ እኔ እስባለሁ አለ ኢየሱስ ክርስቶስ አበባ እንደሚስብ ክርስቶስም ከመስቀል ከፍ ብሎ እንደ አበባ የዋለለት ሁሉን በፍቅሩ ስቧል እንዲሁ ከመውደድ በላይ የሚስብ ፍቅር አይታችሁ ሰምታችሁ ታውቃላችሁ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመ ዘአፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጣ ወውሃበ ቤዛ ለኩሉ አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ እንዲሁ ወደደን እንዲሁ ከመውደድ በላይ የሚስብ ፍቅር አለ ወይ እንዲሁ የጠላን ሰይጣን ብቻ ነው እንዲሁ የወደደን መድኃኒዓለም ብቻ ነው ክብርና ምስጋና ለስሙ ይድረሰው በእውነት አያችሁ እንዲሁ ከመውደድ በላይ የሚስብ ፍቅር የት አለ እኛ ሰዎችን የምንወዳቸው የሆነ ነገራቸውን አይተን ነው ገንዘባቸውን አይተን ስልጣናቸውን አይተን የዘር ሐረጋቸውን አይተን ቁሳቸውን አይተን ነው የምንወዳቸው ክርስቶስ እንዲሁ ወደደን ሰይጣን እንዲሁ ጠላን እንዲሁ ከመውደድ በላይ የሚስብ ፍቅር የለም አበባ እንደሚስብ ክርስቶስ ፍቅሩ ይስባል ሰዎች በወደዱን ማግስት የማስመሰል ፍቅራቸው አልቆባቸው እኛን መጥላት ይጀምራሉ የክርስቶስ ፍቅር ለዘላለም የጸና ነው ከዚህ በላይ የሚስብ ፍቅር አለ ምመናን ሰዎች ቢወዱን ፍቅራቸውን የሚገልጡት በብር ነጠብጣብ ነው ክርስቶስ ግን ፍቅሩን የጻፈልን በደሙ ነው ከዚህ በላይ የሚስብ ፍቅር አለ ሰዎች ቢወዱን ሲጣሉን ነውራችን ይገልጡብናል ኢየሱስ ክርስቶስ ግን የሁላችንን ማጥያት በፍቅሩ ሸፈነልን ከዚህ በላይ የሚስብ ፍቅር አለ ምመናን ጻድቃን ወደ ገዳም ሰማይታት ወደ ደም የተወሰዱት በፍቅሩ ተስበው ነው ሌላ እንዳይመስላችሁ እና የዋጳውሊ ትዳራቸውን እና አብርሃም መራዊ ጫጉላ ቤታቸውን እና ጼካሌብ ቤተ መንግስታቸውን ለቀው መከራ ወደ በዛበት ገዳም የገቡት በዚህ ፍቅር ተስበውና ተማርከው ነው ዓለም ፍቅር ፍቅር የምትለው ከፍትወት ጋር የተያዘውን ተግባር ነው የክርስቶስ ፍቅር ግን ካይምሮ በላይ ነው እንዲሁ መውደድ ይህ ፍቅር ስንቱን ማረከ ይህ ፍቅር ስንቱን ከሥጋ ፍላጎት ለየ ይህ ፍቅር ስንቱን ገዳም አስገባ ምመናን አያችሁ አበባ እንደሚስብ የክርስቶስ ፍቅሩ ይስባል ለዚህ ፍቅር ብዙዎቹ ብዙ ነገር ሆኑለት ለዚህ ፍቅር ሀብታሞቹ ሀብታቸውን ሰጠው መነኑለት ለዚህ ፍቅር ነገስታቱ ካባቸውን አሽቀንጥረው አክሊላቸውን ወርውረው ገዳም ገቡለት ለዚህ ፍቅር ጀግኖቹ ዝናራቸውን ፈተው ተባረኩለት ለዚህ ፍቅር ብዙዎቹ መስዋዕት ሆኑለት ይህ ፍቅር ካይምሮ በላይ ነው ጻድቃንን ለመከራ ያነሳሳ ሰማይታትን በተጋድሎ እንዲበረቱ ያደረገ በሞት ላይ እንዲጨክኑ ያስቻለ የክርስቶስ ፍቅር ነው መሪ ቃላቸው መንፈሳዊ መፈክራቸው ከክርስቶስ ፍቅር ማን ይለየናል የሚል ነበረ ለክርስቶስ ያላቸው ፍቅር መከራውን አስረሳቸው
لكريستوس ያላቸው የጋለ ፍቅር መከራውን አቀዘቀዘላቸው ለክርስቶስ ያላቸው ፍቅር መከራውን ማጣፈጫቅመም አደረገላቸው ማን ይለየናል አሉኛን ብዙ ነገር ለየን ወጣቱን አሁን ብዙ ነገር ለየው ፊልሙ ለየው ኳሱ ለየው ቲክቶኩ ለየው ፌስቡኩ ለየው ምን ያለየው ነገር አለ ሰይፍ ሳይመዘዝበት የካደ ስንት ትውልድ አለ መሰላችሁ አበባ ማዛው ይስባል ክርስቶስ ፍቅሩ ይስባል ሁለተኛው ይሄ ነው ሶስተኛ አበባ ስታሸቱ ጥያቄ ላንሳላችሁ ለሰከንድ የሚሆን ለደቂቃ ችግራችሁን አትረሱትም መመናን አበባ ስታሸቱ ወዳችሁ እኮ አይደለም በአበባው ማዛ ስለምትሰረቁ ሀዘን ትካዜ ጭንቀት ዋይታ ሰቆቃ በውስጣችሁ ቢኖር ለሰከንድ የሚሆን አበባዋን ስታሸቱ ትረሳታላችሁ ለምን ካላችሁ በአበባው ማዛ ስለምትሰረቁ ነው እና አባ ጽጌ ድንግል ምን ይላታል መቤታችን ያበባሽን የክርስቶስን የፍቅሩን ማዛ ያሸተተ ሰው በፍቅሩ ፍቅሩ አይምሮውን ስለሚያሰክረው ልቡን ስለሚወስድበት የደረሰበትን መከራ አያስታውሰውም ልክ በአበባው ማዛኛ ስንሰረቅ ችግራችን እንደምንረሳ በክርስቶስ የፍቅር ማዛ የተጎበኘ ሰው የደረሰበትን መከራ አያስታውሰውም ውግረት አይባን ይመስለው አሰረ ድንጋይ እንኳን ቢወረወርበት የተወረወረበት ድንጋይ ገለባ ይመስለዋል ይላል አያችሁ ልክ እንደ ቅዱስ እስጢፋኖስ ማለት ነው የሰማይ መስኮት ተከፍቶለት ምስጢረ ሰማይን ሲያይ ኢየሱስ ክርስቶስን በአብ ቀኝ ቆሞ ሲያየው በላዩ ላይ የሚወርድበትን የድንጋይ ክምር ረሳው አሁንኛ እኮ አራስ ነብር የምንሆረው የፍቅሩን ማዛ ማሽተት ስላቃተን እኮ ነው ችግር ሲገጥመን መቆቋም ያቃተን ምን ተወልገው መንፈሳዊ ዝለት የሚያጋጥመን መከራ ሲመጣ ተግዳሮቱ ሲደርስብን ተስፋ የምንቆርጠው የፍቅሩን ማዛ ማሽተት አልቻልንም እውነት አይደል ምን እንነጋገር ገና የፍቅሩን ማዛ ማሽተት አልቻልንም ሁላችንንም የፍቅሩን ማዛ ያሸተቱ ሰዎችን ማየን እኮ ውግረት አይባን ይመስለው አሰረ ድንጋይ ቢወረወረበት የተወረወረበት ድንጋይ ገለባ ይመስለዋል ገለባ የተነሰነሰበት ይመስለዋል እንዴ ነው የፍቅሩ ማዛ ሲገባ ትውልዱ አሁን የፍቅሩን ማዛ አጣ በእውነት የፍቅሩ ማዛ የጠፋበት ትውልድ የቅድስና ማዛ የፍቅሩ ማዛ የጸሎት ማዛ ከተወለዱ ጠፋ በሚያሳዝን መልኩ የቅድስና ማዛ የመጨረሻውን ዘመን አስጨናቂ ከሚያደርጉ ነገሮች አንዱ ቅድስና የሌላቸው ሰዎች በመጨረሻው ዘመን ይነሳሉ ከላይ እስከ ታች ከሊቅ እስከ ደቂቅ የቅድስና ማዛ እንደ ልብስ ወልቆ የወደቀበት ዘመን ይሄ ዘመን ነው እንደ ጉንበን ነው የጠፋበት ዘመን ይሄ ዘመን ነው መመናን የጸሎት ማዛ ከተወለዱ ጠፋ የቅድስና ማዛ ጠፋ የፍቅሩ ማዛ ጠፋ ፍቅሩ የገባቸው ውግረት አይባን ይመስሉ አሰረ ድንጋይ እንኳን ቢጎረወርባቸው ገለባ የተነሰነሰባቸው ይመስላል እሳተኒ ማየባህር ቆሪረ ወደ እሳቱ ቢገቡ እሳቱ ቀዝቃዛ ውሃ መስሎ ይታያቸዋል ልክ እንደ ሰለስቱ ደቂቅ አቤት በእነሱና በእኛ መካከል ያለው ልዩነት ተራኪዎች ብቻ ሆነን ቀረን በጣም የሚያሳዝን አበባ የሚያሸት ሰው ለደቂቃም ይሁን ለሰከንድ ችግሩን እንደሚረሳ በክርስቶስ የፍቅር ማዛ የተጎበኘ ሰው የደረሰበትን መከራ በጸጋ ይቀበላል አያስታውሰውም ተመስገን ብሎ ይኖራል ነው ሶስተኛው ይሄ ነው አራተኛ አበባዎችን ተመልከቱ ማለት ድንግል ማርያምን ተመልከቱ ማለት ነው አበባ የተባለች ድንግል ማርያም ናት ክርስቶስም አበባ ይባላል ድንግልም አበባ ትባላለች እንዴት ይሆናል እሱም አበባ እሷም አበባ ካላችሁ ያበባ ልጅ አበባ ነው ሌላ ምን ሊሆን ይችላል የሰው ልጅ ሰው ነው የእንስሳ ልጅ እንስሳ ነው አበባ ተባለች ድንግል ማርያም አበቦችን ተመልከቱ ማለት በሌላ አነጋገር እናትና ልጁን ተመልከቱ ማለት ነው እሱም አበባ ነው እሷም አበባ ነች ነጥለን ስናየው ደግሞ ድንግል ማርያምን ተመልከቱ ማለት ነው ድንግልንም አካላየን ማንነን ያለን ምመናን ማንነን ታያላችሁ እሷንም አካላየን አንዳንዶቹ ምን ይላሉ እኔ መስቀል ላይ ያለውን ጌታ ነው ማየው ከመስቀሉ ላይ ያለውን ጌታ ከማየት ውጪ
عينوك ليلا نجر ما يتعرف اللقم بلو مفلا صفتو للدال مسكالو لا يالون جيتا يا يين زك بلو كمسكالو سريع اللتشون النات ما يتعلبت كف بلو جيتا يا يين زك بلو دنجل ماريا من ما يتمشال اللبت ممنان انكوان دنجل ماريا من ودا باتا شو ودا ابراهام ودا ناتا شو ودا سارة ملكتو التبالة من دي تنميت ايسا ياس مرافع مسان قطر هلت ابراهام انت ملكتو كالة مصاف قدوس سارة انت ملكتو كالة دنجل ماريا من ما بن ملك كتفاتا شن منو قانو كمصاف قدوس وطا شوال يمياس بلن يتو قانو اما ابراهام انت ملكتو على من كايا شو تابد الله شو يقور بيتو تشاتشون نورونا مجوت يتنطللون بيت يمياشكركروتن زمننا مكينا يميقطروتن غنزب كاياچو يني طافنتا بسقاي نورو بسقاي مموت نو اندي يالاچو راساچون ترغموتالاچو مبيتاچن ستايو تعرفالاچو قرانيو هيدونا كريستوسن باينه لينايو تعرفالاچو مكراون ستايو مكراچون ترسوتالاچو قسرون ستايو قسلاچون ترسوتالاچو دنجل ماريامن ستايو شجراچون ترسوتالاچو عالمن كاين ما كبار نو اتشي عالمن دونه هلت عين السواجين تاسا ين عالج ترو يمي ولو سواجين باين ببت عين قشاشا ما تراقميا غند علي يبرتو كان انا يمان غفر عفري يلق امو يمي ولو سواجين انا يالن بتن تعلى لبيت يمين ورو سواجين باين ببت عين نفاس غنطلو انداي وسداس لاستيك بلبسج دنگاي بتجانج دساسا غجو يمين ورو سواجين انا يالن عالمن كاياچو تابد اللاچو مبيتاچن ستايو تعرف اللاچو دنجل አበባ ትባላለች ቅዱስ ያሬድ እንዲህ ይላታል ሰሞኑም የሚቀርበው ምስጋና በብዙ ቦታ ያነሳታል በማይከላስ ዋክ ዘጸገየ ጽጌ ኃይማኖት ይላታል በሾ መካከል ያበበች የኃይማኖት አበባ ትባላለች ድንግል ማርያም በሾ መካከል ያበበች እንደ ሾ በሚወጉ እንደ ሳማ በሚለበልቡ እንደ አመከላ በሚጠዘጥዙ በአይሁድ መካከል መከራውን ችላ የኖረች እናት ናት ድንግል ማርያም አያችሁ አንዳንድ የውሃን ሰዎች እንዲያ የታና ስለሆነች መቤታችን ብዙ መከራ ያልተቀበለች መስላቸዋል እንደ ድንግል ማርያም በዚህ ምድር መከራ የተቀበለ የለም ምመናን ከልጅነቱ አስከለተ ሞቷ ከቤተ መቅደስ እስከ ቤተ ዮሐንስ ያለፈችባቸው መንገዶች በሾ የታጠሩ እንጂ ያበባ ምንጣፍ የተጎዘጎዘባቸው አልነበሩም እነን ወቁላት ሰይጣን ድንግል ማርያምን መዋጋት የጀመረው ገና በእናቷ ማህፀን ሳለች ነው በስደት እኮ ነው የተወለደች በሀገሯ እንኳን አልተወለደችም 15 አመት ሲሞላት ግን ግልጽ ጦርነት ከድንግል ማርያም ጋር ሰይጣን ጀመረ ግልጽ የሆነ ጦርነት ለምን መሰላችሁ ምመናን የ15 አመት ቆንጆ ሆና የተፈጠረች ሔዋንን የተዋጋት በዚህ እድሜ ክልል ነው ሔዋንን በዚህ እድሜ ክልል ተዋግቼ እንዳሸነፍኳት ዳግሜት ሔዋን ድንግል ማርያምንም በዚህ በ15 አመቷ ተዋግቼ አሸንፋታለሁ ብሎ ሰይጣን የራሱን ሂሳብ ሰርቶ እመቤታችን ሊፈትን መጣ ሔዋንን የተዋጋት በገነት ነው እመቤታችን የተዋጋት በቤተ መቅደስ ነው ሔዋንን የተዋጋት በባብ ላይ አድሮ ነው ድንግልን የተዋጋት በካህናት አይሁድ ላይ አድሮ ነው ምናምንት የሰዎችን አስነስቶ ከቤተ መቅደሱ እንድትወጣ አደረጋት ከቤተ መቅደሱ ሲያስወጣት መድኃኒዓለም ግን አማናዊት ቤተ መቅደስ አደረጋት ክብርና ምስጋና ለስሙ ይሁን አማናዊት ቤተ መቅደስ ከሚፈርሰው ቤተ መቅደስ ሲያስወጣት የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት ረ ክብርና ምስጋና ይድረሳት የማትፈርስ ቤተ መቅደስ አንድ ነገር ልንገራችሁ ምመናን ሰይጣን ሔዋንን ያሸነፋት ትግስ በማጣቷ ነው ድንግል ሰይጣንን ያሸነፈችው በትግስቷ ነው የሚደርስባትን መከራ ሁሉ በትግስት ተቀበለው ነበር እባካችሁ ከድንግል ማርያም ትግስትን ተማሩ ከድንግል ማርያም የክርስትና ህይወትን ተማሩ ምልጃዋን ብቻ አይደለም ከሷ መማር ያለብን ቃል ኪዳኗን ዘላለማዊ ድንግልናዋን ብቻ አይደለም ህይወቷንም እንማረው ትትናዋን ከድንግል ማርያም እንማር ትግስትን ከድንግል ማርያም እንማር ትግስ ከለላን ይሄን ክፉ ዘመን መሻገር አንችልም ይሄ ዘመን እንደሆነ አንዱ ፈተና ሲያልፍ ሌላው ፈተና ይመጣል አንዱ ችግር ሲያልፍ ሌላው ችግር ይመጣል አንዱን ጉድ ብለን ሳንጨርስ ሌላ ጉድን ሰማለን ባንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል ትግስ ከለላን ይሄን ክፉ ዘመን መሻገር አንችልም
تجس فتناوني من وتعبت مسلالنو تجس مكراوني من الشجر بات دلدينو كدنجل ماريام تجسن النمار تصفى لما قرات ان النمار تصفى ما قرات يات يات كنشونو وام كله ياتي كبيس اتصفى كولوم تصفى ما قرات يكفانو يسو هايلو ياللو بغلوات وست عدلم وغنوش بتصفى وستنو تصفى يللو سو غلواتن قوان بينو رو مرامد اي چلم غلوات هالك وغن بتصفى مرامد اي چالان كدنجل ماريام تجستن تصفى لما قرات ان النمار بشو مكاكل ياببش ياسوالاتينو بمكرا مكاكل ياللفش شو يتوالي مكرانو ياي هود فتنانو بسدت يغتمات فتنانو بشو مكاكل ياببش يهي ما نوتا ببالات ليكو أباس إجي دنجل ديقموس إجي دنجولا زمدرا قولا إلاتال بذرها ياللش يسوف أببا أيشو بذرها ياللش يسوف أببا دنجل ماريام يذرها أببا تبالا لش لمن سوستامت كسدستور بقبس برها تنكرات تالشا يذرها ومكت اندسات نبالوال غرفواتال أشوها اندسات رمت فشتواتال أشوها وينو أوس إيا قبايا قرق قراس لكسواتال يذرها ونفاس بتثيمت تواتال لليتناك إن ما رفي عند الله توف زاف سرت تجت هذا الرج بزمر يكبر شهنا نا يياك إملش ستهون للجوا فينيها مست التسنواتان وكأن وسن بفيني مسافر وجتا ناتون هان دتات أو تماس نواتان أدم نا حيوان ينفس تمات نبر باتشونا يانني ينفس تمات ليارك ليسوق جدنا متال ما سردت السب الناتو كفلايهنو هات أما يناتي علىت وهات أمان يالات اليوم لك أون تون داست مارون بزي بود داست ماريام ترغوامي مسنت رقم كأمسو أنا وأنا مكراوش مبيتا چندر سو باتال كأمسو مكراوش چاندو وها ماتاتنو سو يالا مقبولو ليادر يچلال يالا وها منور كبارنو نام مبيتا چندو بزي بسدت وقت حسانو يسوس كرستوس سلومين يوسيفن عندي هنا غريوس شاكاوس دبكا مقبل ماجنيت وحالا ملمن مبيتاتشن وده مندر هيدج سيطان يوسو لبوناك فوادر قبات يميسات عطسو عطاج نا ستم اللس دقمو سباسقل يعورك كتلت يورك عمان ببرل يواسر قواغن يجو يلي واينا درق سيبالسو سمتاتشو تاوك اللاتشو ليوا قوم هرات يلو كاغن ياغن ينو هفتان بلو نگر يلم ده بلو نگر يلم اون كان نسو منو يوسد الهونت ያሉት በስደት ነው ምንም ነገር የላቸው ያለቹን ግን ሰባ ሰገል ያበረከቱለትን ይወርግ ጫማ ሌባ ሰርቆ ወሰደው እና መቤታችን እንዲበላለቀሰች ሰፈር ቢሄዱ ምግብ ማጣት እዚህ ቢመጡ የልጅን ጫማ ማጣት ብላ አለቀሰች መለኮታዊ ጓላስ ወበጻማ ከመደቂቅ ዘይሰፍሮ በፍኖ ለማየባይርሙክ ውቂያኖስን በፍኙ የሚሰፍረው ጌታ እንደ ህፃናት ባለቀሰ ጊዜ በከየት ወጥየ ማርያም ማይነቅ ያቺ የበራ ወፍ ማርያም አለቀሰች ሲፈልግ መጻፍ የበራ ወፍ ይላታል በራ ለበራ ተንከራታለችና ሲፈልግ የበራ አበባ ትባላለች ድንግል ማርያም እና መለኮታዊ ጓላ ልጇ ባለቀሰ ጊዜ እንደ ህፃናት በከየት ወጥየ ማርያም ማይነቅ የበራ ዋኖስ የበራ ወፍ ማርያም አለቀሰች امسابا هاگر آلوو زي امرا لسرق كزي چاگر سرقن يمي اوقات يلم سالك وومو مايه وي وحابوني بهك وها لمن قواتشو لياتا تنيال چالوم مقف لمن قواتشو ليابلو نيال چالوم وها قول كلو اللياساين وزوارك مقف لالولا وها ملالتتا يلي جنش اما للي واسو السرق بلا لك اسج يعني جزي سميو هسال لمقارا بارك قوكاوان قامتاي تقرا የናቱን ጮህ ሰምቶ እንባዋን አይቶ ከግሯ ስር አለቱን ሰንጥቆ ንጹህ ውሃ ፍልቆ አጠጣትላቸዋለሁ ክብርና ምስጋና ይድረሳት አያችሁ የናቱን ጮህ የሰማ ጌታ የሁላችንንም ጮህ ሰምቶ መሻታችን ይፈጽምልን የድንግል ማርያምን እንባ ያየ ጌታ እንባችን ተመልክቶ በቃችሁ ይበለን የፈሰሰው እንባ ይበቃል እንባ የክረምት ጎርፍ የሚመስላቸው ሰረኞች በበዙበት ዘመን እንባና ውሃ መለየት ያቃታቸው ግፈኞች በበዙበት ዘመን የፈሰሰው እንባ ማያስጨንቃቸው ግዴለሾች በበዙበት ዘመን እንባ ሚያይ ለእንባ ዋጋ መስጠት የሚችል የድንግል ልጅ መድኃኒዓለም ብቻ ነው እሱ ብቻ ነው ምመናን እግዚአብሔር በእንባ ይሸነፋል ክፉ ሰው እንኳን በእንባ ይሸነፋል ይባላል እንኳን መድኃኒዓለም
بحيالان يمشنفو اغزيابير يمشنفو بنواتشن نو ممنان انوا اكم اللو قلوات اللو چوات اكم اللو لو تون كويتنان ودانيه چوخ انيا مملس الله اللو يماتاو كون تالاك نهي لنيانا قراسا يهاللو تنويت ارمياس مراب سلاسا سوس كتر سوس اندهاگر اندهويتا كريستيان يغت امن تقداروت اللو يميكو مو بچواتنو يميكو مو بنوانو يناتون چوهت يسمى جيتا ينيانم چوهت سمتو مشاتا چنفة سملن لاغرات چن سلام فكرن عندنتن يامتالن يناتون انوايا يجيتا ينيانم انوايا ملكتلن انوانيا يالك زيابهر سلازي يبر هابابا تبالا لشدنگل ماريام نو تلقو نتوه اهون برحالاي من هابابا اللي من الملام يالبونت كلاي حرور نو كتاشي اشوا قلت نو انديولي قوة السوالي عدل افلقو كان هون مستقر يبر هابابا اللات هاتيات ببزابت عالم مرغم ببزابت عالم راسوان من اسنا بكردسنا زغاشتا يتغنيش اند تفترچونا يتغنيش كبريق باتنا ناتا چندنگل ماريام نات يبر هابابا تبالت شاياتشو يبرها ببا تبالج أبا وچن تملكتو دنگل ماريا من تملكتو أمستنيا أبا وچ تبالو كدوسان ناچو أبا وچن تملكتو مالت كدوسان تملكتو مالتنو أبا با يوذت ملكيانو أبا با يتفترو يجت ملكيانو أبا با يوذت ملكيانو أبا با يجت ملكيانو كدوسانم يكرستنا ووذت ناچو كدوسان يبيتا كريستياني تو جت ناچو كدوسان ما يللوبات بيتا كريستيان من عينت جيت انوارات عالبلاتشونو سلازي من للاتشو فالجينو كدوسان يللوات بيتا كريستيان ووفت يللاتم يوهنس ليش بيتا كريستيان با انوارات اون ووفت انوار نبرا كدوسياريد با انوارات نورو جيت انوارات نبرا سرقو بيتا كريستياني بالال كدوسياريد يبيتا كريستياني تو جيت انبالال كدوسياريد يبيتا كريستياني تو جيتنو جيتنتو نايينو يسجون مهالية على ياتشون أونه مهالية باينور زماريو باينور إيشي بيتا كريستيان ووفتي نوراتنا برممنان هاي نوراتم نزاريو انجل آقل قلو سايس فافا ييتو بيهزو كوي نورو بكردو سياري ارزي ما كونو بقز تامر ماريام يتنب بغلت نفسو بچا يادم متج بكردو سياري ارزي ما تسنانتو يكردو سياري ارزي مزمور سبك كوي نورو كونو إننا نرساو زاريم درس بغت ارو يالو هزب ياري زيمانو من وراو وانجل تسب كل تادلهم وانجل تسب كل تادلهم إهنا ما هو كأسفل لقى سلزي لبيت كريستيان جيت أنا وكدوس ياريد أبغى وش أنت ملكتو كدوس أنا أنت ملكتو إشي بيت كريستيان تما سرة تشوب سوس دمنو يتما عجرة تشوب سماع تاتو عزمنو يما عجرو ما سرة جمعة تشونو يلسونو شكاية توكاو بدم تشونو كبرنا مسجانا لكدوس أنا درساتشو أياتشو هذا بوچن تملكتو كدوسان انت ملكتو أين وچاتشن من دنو ميايوت لمهون من دنو ميايوت أين وچاتشن سقاوينو منفساوينو هاتي عالمينو عالمينو قلون عالمينو أين وچاتشن ميايوت بركتنو مرقمنو أين وچاتشن ميايوت يكدوسي سليا يايين هدو دمو يزموت في الميايا ملكامو النقر يسمى جرو يالمين چاتشن أدم تال أين وتشين من دنو ميعود؟ أبا وتشين تملكتو كدوسان أنت ملكتو يا مش أرش عند هالساب لنجراشو أبا وتشين تملكتو مالت يسوني هو تملكتو مالت نو سدست إنيا أبا ما بسوي هو تيم مسلال مجمعنا مقبلة إلى تستو سالتشو بيتا كريستيان هو تاچين كابا وعارا يام مسالة شو متسمر بتو وقتنا ولا الكواتشو مقبلة إلى سول لنجراشو ناتمرتي اللي شرس أبا وتشين تملكتو مالت يسوني هو تملكتو مالت نو ينيا هو واتغار مساسلال كازر مساسلال كزر غار مساسلال زر يزرع لادل ممنال سوم يتصنسال يزرعو يبقال سوم يولدال يتزرعو يبقلال سوم يولدال يبقلو يعببال سوم يعببت غزي الله دمغبو ميونبت غزي الله اند ابابا ሚያስደስትበት غزي الله ሚፈካበት غزي الله ሚያምርበት غزي الله ለተመልካች የሚያጓጓበት ጊዜ አለ ውበት ይረግፋል ቁንጅና በጉስቁልና ይተካል ፊትም በማዲያት ይመታል መቤታችን ግን የማይደበዝዝ ውበት ነበራት ወበይን ተዛቀበችን በለሙስና ስለዚህም ነገር ያለመለወጣ ጸናሽላታል 64 ዓመት ሞልቷት
ፊቷ ላይ የርጅና ምልክት አይታይም ነበር እኛ አድሚያችን ገፋ ሲል ግንባራችን መሸፍሸፍ ይጀምራል እመቤታችን ግን 15 አመት ቆንጆ ትመስል ነበር ከነውበቷ እስከለተ ሞቷ የቀጠለሽ ድንግል ማርያም ብቻ ናት አበባ ይጠወልጋል ሰውም ያረጃል ነው እንቡጣ አበባ ስታዩ ልጅነታችሁን አስቡ አበባው ፈክቶ ስታዩ ወጣትነታችሁን አስቡ አበባው ጠውልጎ ስታዩ ጠውላ የምታረጁ መሆናችሁን አስቡ የምታረጁ መሆናችሁን አስቡ አበባ ይረግፋል የጠወለገው አበባ አበባ እንደሚረግፍ ሰውም ይሞታል እንዳማሩ መቀጠል አይቻልም እንሞታለን ሌላው ፍሬ የሚሰጥ አበባ አለ ፍሬ የማይሰጥ አበባ አለ ፍሬ የሚሰጥ አበባ በዚህ ዓለም የምግባር ፍሬ አፍርተው የንሳ ፍሬ አፍርተው ወደ አምላካቸው የሚሄዱ ሰዎች ምሳሌ ነው ፍሬ የማይሰጥ አበባ አለ አንዳንድ አበባ ያብብና ፍሬ ሳይሰጥ ይረግፋል በዚህ ዓለም የሃይማኖት የምግባር ፍሬ የንሳ ፍሬ ሳያፈሩ እንዲሁም ይጠሩ ሰዎች እንደ አበባ አምረው ተውበው ደምቀው በስጋ ግን ፍሬ አልባ ሆኖ የሚሞቱ ሰዎች እንዲሁን ወከመጣራት እግዚአብሔር ይሰውረን ቅጠል ብቻ የሆነ ህይወት ኦርቶዶክሳዊ ሆኖ ማይጾም ኦርቶዶክሳዊ ሆኖ ማይጸልይ ኦርቶዶክሳዊ ሆኖ ማያስቀድስ ኦርቶዶክሳዊ ሆኖ አስራት በኩራት ማይከፍል ኦርቶዶክሳዊ ሆኖ ቤተክርስቲያን ማይሰራ አመት እስከ አመት ከእግዚአብሔር ቤት ርቆ የሚኖር በስመ ክርስትና እድሜ ያለቀበት አለ ተብሎ በህይወት ያልተጓዘ ሙቷል ተብሎ ያልተገነዘ ባለማዊነት የተዋጠ በስራት አልበኝነት ሚመራ አበባ ብቻ የሆነ ህይወት ቅጠል ብቻ የሆነ ህይወት እንዲሁ ነው ከመጠራት እግዚአብሔር ይሰውረን አበባ ፍሬ የሚሰጥ አበባ አለ ምሳሌውን ነግሬያቸዋለሁ ፍሬ የማይሰጥ አበባ አለ አሳይቻቸዋለሁ አበባ የረገፈው አበባ ረግፎ አይቀርም ፍሬ የሚሰጣል አያችሁ አበባ ይጠወልጋል ከዛ ይረግፋል የረገፈው ደግሞ ፍሬ ይሰጣል እኛም ከሞት በኋላ ህይወት ከመቃብር በኋላ ትንሳያለን እንነሳለን ዘላለማዊ ተስፋ አለን ክርስቲያኖች አይዟችሁ ቤተክርስቲያን ሁልጊዜም ትምርቷን ምታደማድመው በተስፋ ነው ያለ ተስፋ ማሰናበት አይገባም ከሞት በኋላ ህይወት ከመቃብር በኋላ ትንሳያለን ዘላለማዊ ተስፋ ያለን ሰዎች ነን ሀገራችን በሰማይ ነው መቃብር የማያስቀረው ህይወት አለ እንደኛ ኮድለኛ የለም መመናን ሁለት ተስፋ ያለው እኮ ክርስቲያን ብቻ ነው ምድራዊው ተስፋ ቢሟጠጥ የማይሟጠጥ ሰማያዊ ተስፋ አለው ሁለት ሀገር ያለንኛ ብቻ እኮ ነን የምድሩ ባይሳካ የሰማዩን ማን ይነካብናል ሁለት አባት ያለንኛ ብቻ እኮ ነን አንቺ ምን አለብሽ ሁለት አባት አለሽ አንዱ ቢሞትብሽ ባንዱ ትመያለሽ ይባላል እውነት ነው የሥጋ አባት ባይኖረን ዘላለማዊ አባት አለን ዘላለማዊ አባት አለን እግዚአብሔር የሁሉ አምላክ ነው ምመናን ቢያመልኩትም ባያመልኩትም እግዚአብሔር የሁሉ ፈጣሪ ነው ቢያምኑበትም ባያምኑበትም እግዚአብሔር ግን የሁሉ አባት መሆን አይችልም አባትነቱ በጥምቀት ለተወለድን ለኛ ብቻ ነው እነን ወቁ የአባትነቱን መግቦት የምናገኝም እኛ ብቻ ነን ዛሬ በክርስትናቸው ምክንያት የሚራቡ ሰዎች ኋላ የህይወት እንጀራ ክርስቶስን ጠግበው ይኖራሉ። ዛሬ በክርስትናቸው ምክንያት የሚጠሙ ሰዎች ኋላ የህይወት ውሃ ክርስቶስን እየጠጡ ይኖራሉ። ዛሬ በክርስትናቸው ምክንያት የሚራቆቱ ሰዎች ኋላ የህይወት ልብስ ክርስቶስን ለብሰውት ይኖራሉ። ዛሬ በክርስትናቸው ምክንያት የሚሰደዱ ሰዎች ኋላ ለርስተ መንግስተ ሰማይ ይበቃሉ። ሁለት ተስፋ ሁለት አባት ሁለት ሀገር ሁለት እናት ሁለት ቤት ያለው ክርስቲያን ብቻ ነው ክብርና ምስጋና ለስሙ ይድረሰው አያችሁ አበቦችን ተመልከቱ አበባ ይረግፋል ረግፎ አይቀርም ፍሬ ይሰጣል እኛም ከሞት በኋላ ህይወት አለን ከመቃብር በኋላ ትንሳያለን እንነሳለን ዘላለማዊ ተስፋ ዘላለማዊ ሀገር ዘላለማዊ እርስታለን የመጨረሻ ማነሳላችሁ አበባ እድሜው አጭር ነው ምን አጭር ነው እድሜው አጭር ነው ዛሬ የምናየው አበባ ጥር ላይ አናየው እድሜው አጭር ነው እኛም እድሜያችን አጭር ነው ይሄንን አምናችሁ ተቀበሉ
ህይወታችን ጥቂት ነው ስለዚህ አጭር በሆነ እድሜያችን ስራ እንስራበት በጊዜያችን እንወቅበት በጊዜያችን እንጠቀምበት በእድሜያችን እንጠቀምበት እድሜ ብድር ነው ብድር አያኮራም ብድር አያመጻድቅም የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነው ክርስቲያን የተሰጠውን እድሜ ለኃጢአት የሚያውለው ከሆነ እድሜ አባካኝ ይባላል እድሜያችን በከንቱ እንዳናባክን መድኃኒዓለም ሁላችንንም ይርዳን አበቦችን ተመልከቱ ሁልጊዜ አበቦችን ስንመለከት በውበታቸው በማዛቸው ከመደነቅ ከመማረክ ባሻገር ተዘክሮተ ሞት እለተ ሞትን የሚያስታውሱ መሆናችን አውቀን እንደ ሳር የሚደርቅ እንደ አበባ የሚረግፍ እንደ እንፋሎትን ብሎ የሚጠፋ እንደ ጥላ የሚያልፍ ህይወት እንዳለን አውቀን የነፍስ ስንቅ ቋጥረን ንስሐ ገብተን ስጋውን በልተን ክቡር ደሙን ጠጥተን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን ወስባት ለእግዚአብሔር እግዚአብሔር ይስጥልሽ ውድ የእማማ ሚዲያ አድማጭ ተመልካቾቻችን ማሌተ ጽጌ በመፈጸሙ ምን እንደሚመስል ዝርዝሩን ላስተማሩን መምህራችን ቃለ ህይወት ያሰማልን እያልን ለሚቀጥለው አመት በሰላም ያድርሰን እያል በዚሁ ተሰናበትን